ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። ወመንፈስ ቅዱስ አሐዱ አምላክ ከታምር አስቀድሞ ይህነ በመዝሙር ዘንባናቸውን ከፍተው ይስሙ። በጎ አገልግሎት ለሚያገለግላት ዋጋውን ስጣ። የሳጠራጠሩ ምስል ቡናችሁ መኑባት እሷ ምን አይነችሁ ናትና
Oh,
ለስላሴ ሰግዳለሁ በረከቷን ረድኤቷን ያሳድርብን ፈጣሪያችን አሜን። ጌታችን በረድኤት እንዳትለየን አሜን። አባታችን ሆይ ከኃጢአት ማሰሪያነት የተነሳችሁ ንጹሐን ሁኑ።
የልጅቷን ድምጽ እንደምን አላችሁ? እሺ በ1977 ጀምሮ ከድሬዳዋ ወደ አዲስ አበባ የሚገባው ባቡር በመገልበጡ እናቴ ሞተች፣ እኔ ተረፍኩኝ። ከዛም በኋላ ሐኪም ቤት ሄድኩኝ። ሐኪም ቤት ወስዳ ሳከሙ እግሬ ኦፕሬሽን ነበረ። እግሬ ተመቶ ነበረ በጣም ጅማቴ ተበጥሶ ሽቦና ብረት አስገቡልኝ። ከዛ በኋላ ደግሞ ማንስትሬሽን ዴሊ ፈሰኝ ጀመር። ደም ስለወሰድኩኝ አልተስማማኝም፣ አለርጂ ሆነብኝ። ከዛ ማንስትሬሽን እንደሚፈሰኝ የጡት ካንሰርም ነበረብኝ። ጀርባዬም ደግሞ አጥንቴ ተሰብሮ ነበር፣ ማየት ትችላላችሁ። ሰገራ በመወጣበት የሚፈሰኝ ነበረ። ሐኪም ያልቻሉትን በተለያዩ ዶክተሮች የታከምኩትን አንደኛ ዘውዲቱ ሆስፒታል፣ ሁለተኛ ደግሞ ሀረር የወጥፋን ሆስፒታል፣ ሶስተኛ ደግሞ ኬንያ ኤምባሲ ጀርመን ኤምባሲዎች፣ እነዚህ ወስደው የሚያሳክሙት የፈረንጆች እንትኖች ወስደው የነበረ እስከ ኬንያ ድረስ እዛ ሂጅ ታከምኩኝ። ከታከምኩ በኋላ አንቺ ዋጋ የለሽም፣ ተስፋ የለሽም፣ አሜሪካን ሂደሽ ካልታከምሽ ብለው ተስፋ ቆረጡ። እኔ ግን በዛን ሰዓት እግዚአብሔርን ማጸን ነበረ፣ እምነትም ነበረ። በዛን ሰዓት ከልጅነቴ ጀምሬ መንፈሳዊ ነበርኩ። መንፈሳዊነቴ ስለሆንኩም ሳይሆን እምነት ስላለኝ ብቻ ነው እግዚአብሔር የፈወሰኝ። እግዚአብሔር ይመስገን። ሲሆን ትፈወሻለሽ ፒጂ ስለተባልኩ ይሄ እግዚአብሔር ይመስገን በፊት ቀርቤያለሁ። የእመቤታችንን ስም ጠርተን ሰላም ለኪ ብለን ለእህታችን መጽዋት መጽተንላት ነበር። እነሆም በሰባት ቀኑ ፈውሷት እፊታችን ያቆማል። ክብር ምስጋና ይድረሰው።